እንደ አገር ወደ 600 ሚሊዮን ችግኝ የምትተከልበት ቀን በአንድ ጀንበር ጠቅላይ ሚኒስትሩ ጥሪ ካደረገ በኋላ የእኛም እንደ ከተማ አስተዳደርም እንደ ክፍለ ከተማ አስተዳደርም ብዙ ዝግጅት አድርገናል። ከተማ አስተዳደሩ ወደ 6 ሚሊዮን የሚሆኑ ችግኞችን ለመተከል አቅዶ እንቅስቃሴ እያደረገ ነው። እኛ ክፍለ ከተማ ወደ 640,000 የሚሆነውን ችግኞችን ለዛሬ አዘጋጅተን በዛ ደረጃ ጉድጓዶችም ችግኞችም አዘጋጅተን ወደ ስራ የገባንበት ሁኔታ አለ። እሺ፣ አመሰግናለሁ። ያው እንደ ገቢዎች ሚኒስቴር በየአመቱ በተለያዩ ቦታዎች ችግኞችን እየተከል እና አሳልፈናል። በየአመቱ ከዚህ በፊት በኦሮሚያ ክልል ሰበታ ሀዋስ ወረዳ ደበል ተራራ ላይ ሁሉም ሰራተኞቻችን አሳትፈን ችግኞችን እየተከል እና አሳልፈናል። አሁን ግን ዛሬ ደግሞ አዲስ አበባ ከተማ ወደ ከጉምሩክ ጋራ ወደ 600 ሰራተኞችን ይዘን በርካታ ችግኞችን ተክለናል። ያው ቁጥሩን ገና አላወቅነውም፣ ግን ከወረዳ 5 እና ወረዳ 11 ላይ ነው እየተከልን ያለ ነው። ዛሬ ከማለዳው ጀምሮ ብዙ ህዝብ የተሳተፈበት ስራ ነበር ማለት ነው። ከጧቱ ጀምሮ ሁሉም ማህበረሰብ፣ የክፍለ ከተማችን ነዋሪዎች እና ሰፋፊ ተቋማት፣ ገቢዎች ሚኒስቴር፣ ገንዘብ ሚኒስቴር፣ ፍትህ ሚኒስቴር፣ ፖሊስ፣ የፌደራል ፖሊስ እና ብዙ ተቋማት ነው የመጡት። የሁሉ ብዙ ሰው ይዞ ስለመጡ እያንዳንዱ ችግኝም እኛ ካቀነ ውጪ ዛሬ ችግኝ ይዞ የመጡ አሉ። እና ከእቅድ በላይ ስለሄደ ጉድጓዱም እየቆፈርን ችግኙም እየተከልን የነበረበት ሁኔታ ነበር ማለት ነው። ችግኝ እንድንተክል የተፈቀደልን ለሚኩራ ክፍለ ከተማ ላይ ነው። ክፍለ ከተማው አካባቢ ስንደርስ የነበረው ድባብ በጣም ደስ የሚል ነበር። ሁሉም በሚባል ደረጃ ሰራተኛው በነቂስ ወጥቶ ነው ሊተክል የተንቀሳቀሰው እና ችግኞችም በአግባቡ ቀርበውልን ነበር። ጉድጓዶች ተቆፍረው ነው የጠበቁን። ችግኞችን እየተሻማን እየተከልንበት ሁኔታ በጣም ደስ የሚልና አመርቂ ነበር ብዬ ነው የማስበው። በጣም በሚገርመው ሁኔታ እንግዲህ እናንተም ስትቀርጹት እንደነበረው በጣም ሰው በሞራል ነው ሲተክል የነበረው። ያው ቦታውም አጋጣሚ ሆኖ ምቹ ነው። ሁሉም ሰራተኛ ችግኝ ወስዶ ለመትከል እየተሯሯጠበት የነበረበት ሁኔታ ነው ያለው። በሰላም በደስታ በርካታ ችግኞችን ለመትከል ያለው ተነሳሽነት በጣም ደስ ይላል። የኛ እቅድ በላይ ሄደናል ብዬ አስባለሁ። ለምን አንደኛ ከሰው አንጻር ብዙ ሰው ነው የመጣ፣ ከፌደራል ከአዲስ አበባ ከተማ አስተዳደርም የኛም ነዋሪም ከማለዳው ጀምሮ ብዙ ሰው ነው የወጣው። ከእቅድ በላይ እንደሚሆን እርግጠኛ ነኝ። ያልተከሉ ኢቭን ከቤት ያልወጡ ግለሰቦች ሚዲያ ላይ የተከለውን ህብረተሰብ በሚያዩበት ሰዓት ተነሳሽነት ለቀጣይ ይኖራቸዋል ብዬ ነው የማስበው። ዛሬ ነጥዋት የማስጀመሪያው ቦታ ላይ ወደ 20 ችግኞችን ተክዬ ነበር። ከዛ በኋላ ወደ 5 ወረዳዎች ይጃለው እየዞርኩ ስል ነበር። ብዙ ነው አሁን ይሄ ነው ማለት አልችልም። እስከ 30 35 በላይ ተክያለሁ ማለት ነው ከጥዋት እስካሁን ድረስ። እኔም እንደ አንድ ሰው ደግሞ ብዙ ችግኞችን ተክያለሁ። በጣም ደስተኛ ነኝ የራሴን አሻራ በማኖሬ። ነገ ተነገ ወዲያ በዚህ ሰልፍ የተከልኩበትን ቦታም ምልክት አድርጌበታለሁ። ችግኙ ተክሏል የሚለውንም ቼክ እያረኩ አልፋለሁ።
የተመረጡ ቦታዎች በአንድ ማይክ ለተመረጡ ቦታዎች ኤክስ ዋይ ኮርዲኔት የተወሰደላቸው አብዛኛው ግሪነሪ ቦታዎች ናቸው። መንገድ አካፋዮች የአበባ የሚሆኑና ግሪነሪውን ውበት የሚጨምሩ ነገሮች ናቸው። መንገድ አካፋይ አካባቢ ብንወስድ 53% በህዝብ ነው የሚተዳደረው። በጋም ክረምትም ምንም ሳይመስል ውበቱ ሳይቀንስ ነው የሚያልፈው 53%። ቀሪው በማህበራት ነው እንክብካቤ የሚደረግላቸው ማለት ነው።